እንኳን ደህና መጣችሁልን። ዛሬ የመጨረሻው የሴሚናራችን ቀን ነው፣ አራተኛው ማለት ነው። የባለፉት 3 ሳምንታቶች በጣም ቆንጆ ነበሩ። ብዙ ሰው ፊድባክ ሰጥቶናል፣ በጣም እንደተጠቀመበት። ዛሬ ብዙ ደግሞ አዳዲስ ፊትና ያለው እንኳን ደህና መጣችሁ። ከብዙዎቻችሁ ጋር በስልክ አውርተናል። በጣም ደስ ብሎናል ስለተቀላቀላችሁ። ይሄ እንዳለ የተሰበሰብንበት ዋናው ዓላማ አዲስም ሰው ስለተቀላቀለ ለመናገር ያህል ይሄ ኦክቶበር ወር የብሬስት ካንሰር ግንዛቤ የምንሰጥበት ወር ነው። ይህንን ምክንያት በማድረግ ይህንን ተንተርሰን ነው ይህንን ፕሮግራም ያዘጋጀነው። የመጀመሪያዎቹ 3 ሳምንታት ካንሰር ምንድን ነው፣ በይበልጥም ደግሞ ብሬስት ካንሰር ምንድን ነው፣ ሳይንቲፊክ የሆነውን መረዳት የሚገባን ልክ እንደ ሌማን ምንድነው ማወቅ የሚገባን የሚሉትን ነገሮች ግንዛቤ ለመያዝ ሞክረናል። ከዛ ደግሞ ኤርሊ ሳይኖቹ ምንድን ናቸው? ኤርሊ ሳይን እንደ አንድ ሴት ከታየ ቶሎ ከተያዘ ሁልጊዜ የመዳን እድሉ ቻንሱ በጣም ሰፊ ስለሆነ እሱን ኢንከሬጅ ለማድረግ እሱን ሰዎችን ወይም ሴቶችን ለማሳወቅ እና በጣም ራሳቸውን ጠንቅቀው እንዲያውቁ ከዛ ደግሞ ሆስፒታል እንዲሄዱ ያበረታታንበት ጊዜ ነበር። ስለ ማሞግራፊ ስለ እንደዚህ አይነት ነገሮች አውርተን ነበር። ከዛ በሚቀጥለው ሳምንት ደግሞ በሁለተኛው ሳምንት ማለት ነው አንድ ሳይኮሎጂስት እኛ ጋር ነበረ እና የካንሰር ፔሸንት የሚያልፉበትን ሳይኮሎጂካል የሆነ ጫና እንዴት አድርገን ነው ደግሞ እንደ ሶሳይቲ ልንረዳቸው የሚገባው፣ ማይንድሴታችን ምን ማለት አለበት፣ ምን መሆን አለበት የሚለውን በጣም ጥሩ አድርጎ አስረድቶን ነበረ። ከዛ በሚቀጥለው በ3ኛው ሳምንት ልክ እንደዚሁ ሌላ ፐብሊክ ሄልዝን አስታኮ ስለ ብሬስት ካንሰር ምንድን ነው የኛ ኃላፊነት ምንድን ነው። አሁን እንደዚህ አይነት ሚቲንግ ሴሚናሮችን መጣችሁ ከዛ በኋላ ግን ምንድነው ይዛችሁ የምትሄዱት፣ ለምንድን ነው ከዚህ በኋላ የሚተርፍላችሁ ነገር የሚለውን ነገር ላስት ዊክ በጣም ጥሩ አድርጎ አስቀምጦት ነበርና ይሄንን ያልኳችሁን ነገሮች ሪካፕ ተደርገው በፌስቡካችን ላይ አለ፣ በዩቲዩብ አለ፣ በፒንክ ሎተስ ኢትዮጵያ ብሬስት ካንሰር ሰፖርት ግሩፕ በሚለው ብትገቡ እነዚህን ታገኟቸዋላችሁ። ሞር ኦር ሌስ ሌሎቹ ሬዲ ሆነው ምናልባት ከ2 ከ3 ቀን በኋላ ደግሞ ሌሎቹ ይጫናሉ፣ የዛሬውንም አስመልክቶ ማለት ነው። ይሄ እንደዚህ እንዳለ ስለኛ ደግሞ ትንሽ ላውራ። እኔ ሜሮን ከበደ እባላለሁ። የስቴጅ 3 ብሬስት ካንሰር ሰርቫይቨር ነኝ። ሕክምና ከጨረስኩኝ ወደ 7 ወር ህዳር ላይ ነው የጨረስኩት። ባሌ ሁሉ ጊዜ 7 ወር ነው የምትይው ይለኛል። አይ ቲንክ ምንም አልነቃነቅም ጊዜ እዛ ላይ ነው ያለው። ብቻ እንደዛ አካባቢ ነው 10 ወር ሆነኝ መሰለኝ። ሕክምናዬን ጨርሼ እንደመጣሁኝ ፒንክ ሎተስ ኢትዮጵያ ብሬስት ካንሰር ሰፖርት ግሩፕ የሚባለውን በማርች ላይ አቋቋምን እና ዋናው ዓላማ በዚህ ውስጥ የሚያልፉ ሴቶች በጣም አንደኛ በሽታው በጣም ስቲግማታይዝ ስለሆነ ሰዎች አያወሩ፣ ቢያወሩም ደግሞ የሚያዳምጥ ብቃት ያለው ወይም ደግሞ ሬዲ የሆነ ህብረተሰብ ወይም ቤተሰብ ስለሌለ ምላሹ በጣም የከፋ ነው የሚሆነው እና በዛ ምክንያት በጣም ብዙ የኢንፎርሜሽን ጋፕ አለ፣ ብዙ ጭንቀት አለ፣ ብዙ ግራ መጋባት አለ እና ይሄንን ሼር ለማድረግ በዚህ ውስጥ የምታልፍን ሴት እኔ ማለት ያለሁኝ ብቻሽን አይደለሽም እና አንቺን ትወጪዋለሽ የሚለውን ተስፋ ለማስጨበጥ ነው ይሄ የፒንክ ሎተስ ኢትዮጵያ ሰፖርት ግሩፕ የተዘጋጀው። ስለዚህ ነው በጣም ብዙዎች በተቻለ መጠን ሰዎች እንዲያውቁ እና ይሄንን እንዲቀላቀሉ የምናደርግ ያለን። ከዛ በኋላ ደግሞ ሰርቫይቭ ያደረግን ልክ እንደኔ እዚህም ጥቂት ሰዎች አላችሁ የነገራችሁኝ። የኛ ደግሞ የራሳችን ቻሌንጅ አለን አይደለ? ሰርቫይቭ ከማድረግን ባሻገር ምንም በብሬስት ካንሰር ያልተጠቃ ምንም ሂስትሪም የሌላችሁ ሰዎች ምንድነው ማድረግ ያለብኝ፣ እንዳይዘኝ ምንድነው መጠንቀቅ ያለብኝ፣ ድጋሚ እንዳይመጣብኝ ምንድነው ማድረግ ያለብኝ የሁላችንም ጭንቀት ነው ወይም የሁላችንም ኮንሰርን ነው። ለዚህ ነው ዛሬ በጣም ጥሩ ቀን ነው ለኔ። ይሄንን ሁሉ ትክክለኛ በሆነ ፕሮጀክት ነው ዛሬ የምንጨርሰው ብዬ አስባለሁ። ዶክተር ዳዊት አጠገባችን አለ፣ ብዙዎቻችሁ ታውቁታላችሁ። በጣም ወሳኝ የሆነውን ይሄንን ኒውትሪሽን ቤዝድ የሆነውን ላይፍ ስታይል ብሬስት ካንሰርን አስመልክቶ እንዲሁም ደግሞ ማንም ሴት ብትሆን
በዚህ ቦታ ላይ እንዳትሄድ ወይንም ደግሞ እኔ የሄድኩበትን እኛ የሄድንበትን መንገድ ድጋሚ እንዳትመጣው በሱ ኤክስፐርቲዝ ወይንም ደግሞ በሱ በተማረበት ወይንም በጣም ረጅም ጊዜ በሰራበት በኒውትሪሽን አስፔክቱ ይነግረናል ያስተምረናል እና ዶክተር ዳዊት መንግስቱ ሌላ ጊዜ እንደማደርገው በጣም ረጃጅም ብዙ ታይትሎች ነው ያሏቸው ብዙ አኮምፕሊሽመንት ስላላቸው የፐብሊክ ሄልዝ ኮንሰልታንት ነው ሄልዝ ኤጁኬተር ነው እና የሄልዝ ሪሰርቸር ነው የሱን ፕሬዘንቴሽን ከጨረስን በኋላ ወይንም በመሃል ላይ ሶሪ ሌላ በጣም ኢንትረስቲንግ የሆነ ታሪክ አለን ባለፈው ጊዜ ትንሽ እንደ መግቢያ ያህል ታሪኳን ያጫወተችን ሰው አለች ማርያም ሲና ትባላለች ማርያም ሲና ለኔ በጣም ጀግናዬ ናት በጣም ማክብራት በጣም ማደንቃት በጣም ብዙ ተስፋ የሰጠችኝ ልጅ ናት ስቴጅ 4 ብሬስት ካንሰር ነበረባት እና የህይወት አኗኗሯን ቀይራ ያንን ብሬስት ካንሰር ሪቨርስ ያደረገች እና አሁን በጣም ጠንካራ በጣም ጎበዝ ሴት ሆና የምትኖር ሴት ናት እና እሷ ታሪኳንና ጀርኒዋን ትነግረናለች የብሬስት ካንሰር ጉዞዋን ይህንን ሁሉ ለምንድን ነው የምንለው ይህንን ሁሉ የምናመጣው በየመካከሉ ለምሳሌ እንደ ማርያም ሲና አይነትን ሴት ታሪክ ለምንድን ነው የምንሰማው ተስፋን ስለሚሰጥ ነው ማርያም ሲና ስቴጅ 4 ላይ ሆና ሪቨርስ ከተደረገላት ወይንም እሱን ካሸነፈችው እኛ በጣም ብዙ ተስፋ አለን ማለት ነው እንዳይዘን ለማድረግ እና እርግጠኛ ነኝ ብዙ እንደምትማሩባት ብዙ ኢንስፓየርድ እንደምትሆኑባት እንዲሁም ከዶክተር ዳዊት በደንብ አድርገን እናዳምጠዋለን መጨረሻ ላይ የፈለጋችሁትን ጥያቄ ልትጠይቁ ትችላላችሁ ኤኒ ኮንሰርናችሁን ያልገባችሁን ነገር እስከዛሬ ድረስ ጥያቄ የሆነባችሁን ነገር በኒውትሪሽን በሚያቀርበው ፕሬዘንቴሽን ወይም ኤሪያ ላይ ልትጠይቁ ትችላላችሁ ቀጥታ አሁን ወደ ዶክተር ዳዊት እንሄዳለን አመሰግናለሁ እሺ ወይዘሮ ሜሮን በጣም አመሰግናለሁ ስለጋበዛችሁን ወንደርፉል ኦፖርቹኒቲ ነው ለኔ በሚዲያ ላይ ስንቶቻችሁ ጋር የምንተዋወቀው ታላላችሁ ብዙዎቻችሁ ጥሩ እንግዲህ ፈረንጆቹ እንደሚሉት I want you to sit back and relax enjoy a good presentation አንድ ጀነራል ሴንተንስ ማድረግ የምፈልገው ምንድነው ለኔ ለውጭ ሀገር ነው የኖርኩት ብዙ አመት አሜሪካ ጀርመን እንግሊዝ በስራዬ ዙሪያ there is no incurable disease vocabulary ውስጥ የለም incurable የሚባል ነገር ኦኬ ስለዚህ ዛሬ ብዙ ሪሰርች ማመጣለው አንዳንዶቹ ትንሽ ከበድ ሊሉ ይችላሉ ግዴታ በትዕግስት ተመልከቱልኝ I think you will profit from it okay የእንግሊዟ ንግስት ኤልሳቤጥ አንደኛ ከ1533 እስከ 1603 የኖሩት በሞት ጣር ላይ ያሉ on her deathbed እንግዲህ ፕሬዘንቴሽኑ በእንግሊዝኛ በአማርኛም ነው ብለበላለሁ on her deathbed at age 69 her rumored last words were all my possessions for one moment of time ሁሉ ነገር ያለኝ ሁሉ ወስዳችሁ ከጊዜ ትንሽ ቆርሶ የሚሰጠኝ ባገኝ ብለው እንዳረፉ ይታወቃል ያለ ዊሊያም ሼክስፒር to be or not to be ታውቁታላችሁ to be or not to be ጥያቄው to be or not to be to be or not to be that's a trick question right ይላል it's a trick question Tom Robbins again I think he made up his point to be or not to be isn't the question the question is how to prolong be አይደለም እቺ ወጥ ምንላት ትምጣጣን እሷ እንዴት ማራዘም እንችላለን ነው So more people are killed through the stomach than by the sword Seneca ነው ምንም አይነት ጦርነት እንደው ከሞቱት ሰዎች ቁጥር ይበል አብዛኛዎቹ የሞቱት በምንድነው through the stomach Life is a tragedy of nutrition. And ታውቁ ጀርመናዊ ፕሮፌሰር ናቸው Life is a tragedy of nutrition. The food you eat can be either the safest and most powerful form of medicine or the slowest form of poison. የምንበላው ምግብ ወይ ከስብ ላይ የሚገድለን መርዝ ነው ወይ ደግሞ መድኃኒት ነው ሃይፖክራተስ የሕክምና አባት ከክርስቶስ ልደት ከ2000 ዓመት በፊት ተናገረው
የምትበሉት ምግብ መድኃኒታችሁ ደግሞ የምትበሉት ምግብ ነው። Well said. We have seen the future of medicine and the future is food. Dr. Mish Gaynor, the New York Strand Center for Cancer Prevention. We have seen the future of medicine and the future is food. And the only unifying diet found to best prevent and treat many of the chronic diseases, whole food, plant-based diet የምንለው ነው። ይህን በሚመለከት በአሁኑ ጊዜ ኒውትሪሽን ሳይንስ መጥፎ ይሏል። ብዙ ሪሰርች አለን። በአመጋገብ ብቻ የተደፈኑ የልብ ደም ስሮችን መክፈት እንችላለን። ካንሰርን ሪቨርስ ማድረግ እንችላለን። ታይፕ 2 ዳያቤቲስ የምንለው ሁለተኛው ላይ ስኳር ህመም ሪቨርስ ማድረግ እንችላለን። We've got lots of good news. So now, the standard American diet, the sad diet የምንለው the standard American diet ምን እንደሆነ ላሳያችሁ። በ70 ዓመት ውስጥ አንድ አሜሪካዊ ምን እንደሚበላ ተባከታው ውጪ አየር ላይ ነው ያለው። ስለዚህ ጂአር ፕሬዘንቴሽን ነው። በ70 ዓመት ውስጥ አንድ አሜሪካዊ 15 ምን እንበላቸው? ላሞች፣ ከብቶች፣ እኔ ከብት ማለት አይደለም፣ ላሞች ይበላል። 15 ላሞች በ70 ዓመት ውስጥ 24 አሳማዎች፣ 12 በጎች እነዚህ በተለይ ጥቦቶቹ በጣም ነው የሚያሳዝኑኝ። እሱ ከድል እኮ የሚደረጉ ናቸው። እና 12 በጎች ይበላል። 900 ዶሮዎች ይሄን በሚመለከት ፋሲካ ላይ ሳንበጣ አንቀርም። ዶሮን በሚመለከት በ70 ዓመት ውስጥ ወደ 900 ዶሮዎች ይበላል። 11906 ኪሎ ግራም የሚሆን ደግሞ ዴይሪ ፕሮዳክትስ ወተት፣ ቺዝ ምናምን የምንላቸውን በ70 ዓመት ውስጥ አንድ አሜሪካዊ ይበላል። 453 ኪሎ ግራም ፊሽ እና ለዚህ የምንላቸው እንደ ጥንቸል የመሳሰሉት ወይም ወፎች የዱር ወፎች። ኦኬ፣ አሁን ደግሞ ወደ ላስ ቬጋስ ወሰዳችሁ። እውነተኛ ታሪክ ነው። ባይ ዘ ወይ እኛ ላስ ቬጋስ ውስጥ አንድ የታወቀ ሬስቶራንት አለ። ቴክሳስ ውስጥም አለ። በሃርት አታክ ግሪድ ነው የሚባለው የሬስቶራንቱ ስም። ሃርት አታክ ግሪድ። ሃርት አታክ እንደሆነ ታውቃላችሁ አይደል? ሃርት አታክ ዳፊ ልብካ ማለት ነው። የሬስቶራንቱ ስም እንደዛ ነው። እዛ የሚሰሩት ይሄኛው የሬስቶራንቱ ባለቤት ነው። ፖርተሩ ስለማያሳይ ወንዱ፣ ያቺኛዋ ደግሞ እዛ አሰላፊ ወይስ ናት። የሚለብሱት እንደ ዶክተርና እንደ ነርስ ነው። it's a true story። የሚያሳልፉትን አያችሁ አይደለ? የራሳቸው አምቡላንስ አላቸው። ለምን? in case something happens. አብዛኛው ጊዜ ደግሞ something will happen there. So casually check አይቀበሉም። casually because you might die before the check clears. እና እጅ በእጅ ፍቅር እንዲደረጅ ነው ይባላል። ባይ ዘ ዌይ እዛ ሬስቶራንት ውስጥ አንድ ሰው ከ350 ፓውንድ በላይ የሚመዝን ከሆነ 24/7 በነፃ ነው የሚበላ ያለ። ክራይቴሪያው ምንድን ነው? መወፈር አለበት። Okay. So the Western diet የምንለው ይሄ the standard American diet የምንለው the SAD diet, it's high in fat, it's high in protein, it's low in fiber, በኋላ በሰፊው አወራለሁ, low in carbohydrates, and it's deficient in minerals and deficient in vitamins, and it causes inflammation. So this Western diet isn't simply down to a lack of self-control. አይደለም እንዴ? that sound. It causes change in your brain. It's an addiction ይፈጥራል። brain chemistry alter ያደርጋል ያለ። So it raises a person's risk of dying early, for sure. ምን ይባላል? የሰው ልጆች እኮ በራሳቸው ጥርሶች የራሳቸውን መቃብር ይቆፍራሉ ነው የሚባለው። So አሁን ትንሽ ወደ ካንሰር የተጠጋው ነው። ካንሰር ደግሞ እናወራለን። Seeking new ways to beat cancer. የአሜሪካው ፕሬዚዳንት ኒክሰን በ1970 ዓመተ ምህረት የተናገሩት ነገር የሆነ ትንቢት ተናግረው ነበር። ትንቢታቸው የሰው ልጅ ወደ ጨረቃ በላክንበት በዛ ኃይል አሁን ደግሞ በሀገራችን ቀንደኛ የሆነው ካንሰርን እንዋጋለን ብለው ነበር። ነገር ግን
እውነት ለመናገር ትንቢታቸው አብዛኛዎቹን ካንሰር በሚመለከት እውነት አልሆነም። ስለ ብሬስት ካንሰር አሁን ትንሽ እናውራ። 1 out of 8 American women will be diagnosed with breast cancer during their lifetimes, one of the highest rates in the world. So, የተለያዩ ስቴጆች አሉት። ከኒውትሪሽን ጋር ያይዟል። It's very important ይህም ላይ ካንሰር ብሬስት ካንሰር የተለያዩ ስቴጆች አሉ። የመጀመሪያ ኢኒሺዬሽን የምንለው ነው። ዲኤንኤ ዳሜጅ that starts the process የሚጀምረው ፕሮሰሱ በአንዲት ሴል ደረጃ ነው። ምንም አይነት በሽታ የሚጀምረው በሴል ደረጃ ነው። ስለዚህ አሁን በ21ኛው መቶ ክፍለ ዘመን የምናወራው ስለ ሴሉላር ሜዲሲን ነው። ሁለተኛው ፕሮሞሽን የምንለው ነው። The growth and division of the initiated cell into a tumor መራባት ትጀምራለች ያለች አንዲት ሴል ግን የምትራባው በምን ያህል ጊዜ ነው የሚለው ነገር ወሳኝ ነው። ስለዚህ የመራባት እንትናል በጣም ማራዘም እንችላለን እስከ 100 ዓመትም እኮ እሱን ደግሞ ማፋጠን እንችላለን። I'm making a point here. ሶስተኛው ፕሮግሬሽን የምንለው which can involve the invasion of the tumor into the surrounding tissues የመታሳሳይዝ አረገ ተሰራጨ ስንል ነው ወደ ሌላ ክፍል ግን a research group found that less than 3% of all breast cancer cases can be attributed to the family history. ስለዚህ የእናቴ ቀሚስ አደናቀፈኝ የሚባለው እዚህ ላይ ካየነው almost only 3%. Women at high risk for breast cancers are given 3 options. ምናውቀው mainstream medicine ውስጥ 3 ኦፕሽን አለ። 3 ኦፕሽን ይሰጣቸዋል። አንደኛው watch and wait አይደለም። let's watch and wait. ሁለተኛው ደግሞ take tamoxifen medication for the rest of their lives. ሌላው undergo mastectomy. አብዛኛው ጊዜ የሚሰጡት እነዚህ 3 ኦፕሽንስ ናቸው። but what about considering a 4th option now? Consuming a diet free of animal-based foods, refined carbohydrates, and added fats. በጣም ወሳኝ ነገሮች ናቸው ከኒውትሪሽን እና ከብሬስት ካንሰር አንፃር። avoid alcohol which increases breast cancer risk, enjoying abundant exercise which significantly decreases the risk. So let's think about the 4th option, which is much more effective than the rest 3. So cancer prevention, strengthening your immune system. 3 of the most important are, in this case, diet, exercise, and stress control. You know, የዛሬ ዋና presentation የሚሆነው ምግብ ላይ ነው። Everyone in the field of nutrition science stands on the shoulders of Dr. Campbell, who is one of the giants in the field. He is the author of the famous China study, A Revelation to Die For. አሁን ወደ ሪሰርቹ የገባ ነው። በጣም ተመልከቱ። Really very important. Dr. Campbell work on cancer began in 1960 when he had worked on an AIDS program in the Philippines. All that time alone, with serious malnutrition, an unusually high rate of liver cancer existed among children in the Philippines. Okay? And the cause of the liver cancer was attributed to the fact that a fungus which produced a highly cancerogenic substance had contaminated the peanut crop. Okay? We're in the Philippines. A very strange statistics came to the attention of the researchers then. They discovered that although children from all sections of the community ate peanuts, it was predominantly the children from wealthy families who died of liver cancer. Children, peanut butter, good children from the wealthy family died of the liver cancer. When they attempted to explain this, they found that apart from financial circumstances, the principal discernible difference between the 2 groups of children was that those coming from the wealthy family ate a lot of animal protein. In contrast, the children from poorer families consumed practically none. These findings sparked the interest of Professor Campbell. ከዚህ የተነሳው ፕሮፌሰር ካምብል መጠየቅ ጀመሩ። let me go deeper into this issue ብለው
His curiosity was further aroused when he read an article published in a little-known medical journal. ኢንዲያም ውስጥ እንደዚሁ አይነት ውጤት ስላገኙ አሁን የፊሊፒኑና የህንዱን ትናርገው የራሳቸውን ጥናት ማድረግ ጀመሩ። አሁን እዚህ ላይ ኪወርድ ምንድነው? አኒማል ፕሮቲን። So, inspired by the Indian lab study and by what he himself had experienced in the Philippines, Professor Campbell decided to set up his own research. የራሳቸው ሪሰርች አደረጉ። ስተዲያቸውን ዲዛይን አደረጉ። አሁን used cancer products ይሄ አፍላቶክሲን የሚባለውን ፈንገስ ለሱ የተጋለጡ አይጦች ወሰዱ። ኦኬ አሁን እነሱን አይጦች አሁን ለሁለት ክፍል ከፈሉ። ዳይትስ ለአንደኞቹ ዳይትስ containing the same 20% dairy protein የኬዚን ምንለው ወተት ውስጥ ያለ ቺዝ ውስጥ ያለው ፕሮቲን ኬዚን ይባላል። ስለዚህ ለአንዱ ለግማሾቹ 20% ያለው ኬዚን የወተት ፕሮቲን ሰጥቷቸው ለሌሎቹ ደግሞ 5% ዴይሪ ፕሮቲን። This makes a huge difference. Rats 20% የዴይሪ ፕሮቲን የወሰዱት አይጦች were either dead or dying of cancer. ግን 5% ዴይሪ ፕሮቲን የወሰዱት none of those in the 5% group died. የኛው እንግዲህ ከመቶ ሳምንት በኋላ ነው። What about rats who have already developed cancer? ካንሰሩን ዴቨሎፕ አድርገው ነገር ግን ያልሞቱትን አይጦች ደግሞ ወሰዱና he replaced their 20% dairy protein with one that had less than 5%. 20%ቱን አስቀርተው ካንሰር ይዟቸዋል። 20%ቱን ትተው 5% አደረጉላቸው። The result, the cancers immediately stopped growing and began to recede. Reverse ማድረግ ጀመረ። አሁን የተጫወቱት እኮ በቁጥር ላይ 20% እና 5% ነው ያሉት። Very interesting. ስለዚህ 20% አኒማል ፕሮቲን በዚህ ኬስ ከወተት የሚገኘው ፕሮቲን ካንሰሩን ችሉን ከፍ አደረገው። 5% ስናደርገው ደግሞ ጂኖቹ they turned off. Summary of Professor Campbell's studies. This is the summary now. አንደኛ animal protein was an essential food of cancer cells and that it allowed them to replicate. የካንሰር ሴሎች animal protein ላይ ይፋፋሉ፣ ይባዛሉ። Number 2, not all proteins were the same. Vegetable proteins did not promote cancer even when eaten in a very large amount. ስለዚህ የቬጅተብል ፕሮቲን እና ከቬጅተብል ከፍራፍሬ ከሆል ግሬን የምናገኛቸው ፕሮቲኖች የኛውን ካንሰርን ፕሮሞት አላረጉም። Only animal protein. አራተኛው if the animal protein intake was below 5%, the promotion of cancer did not appear to occur. It's very interesting. Groundbreaking. የሆነ ሪሰርችን ያደረጉት ያለ። ስለዚህ based on the China study and over 700 other studies, the more animal protein you eat, including milk, cheese, yogurt, chicken, beef, whatever, the higher your risk of virtually all Western diseases, including cancer, diabetes, allergies, autoimmune disease. አሁን እኮ ስለ ልብ በሽታ እኮ ብናወራ we see the same picture. ስለ ኮሌስትሮል ማወራ we see the same underlying causes. So, our Professor Campbell ሲናገሩ ምን ይላሉ? I know of nothing else in medicine that can come close to what a plant-based diet can do. Really amazing things happen. እኛም እኮ በእኛ ዌልነስ ሴንተር ሻላ ዌልነስ ሴንተር እያየን ነው። እኛ ጋር የሚመጡ ሰዎች የተለያየ ኬዝ ይዘው የሚመጡ ሰዎች after 20-30 years on medication, we put them in such a lifestyle, then miracles do happen. So, Epic Oxford የሚባል ሌላ ትልቅ ጥናት ነበር። The largest ever cohort study of diet and health 520 ሰዎችን ያካተተ ጥናት ነው። በ10 የአውሮፓ ሀገሮች ውስጥ investigating the relationship between diet, lifestyle and environmental factors and the incidence of cancer and other chronic diseases. ይሄኛው የታወቀው Epic Oxford ጥናት ያሳየን ምንድነው? Compared to similar health conscious non-vegetarians, cancer rates were Epic Oxford ያሳየን 19% lower among vegans ምንላቸው ምንም አይነት የእንስሳት ተዋጽኦ የማይጠቀሙ ናቸው እና
11% lower among lacto-ovovarians ምንላቸው ስጋ አይበሉም ነገር ግን ወተት እና ዴሪ ፕሮዳክት እንቁላል ይጠቀማሉ ስለዚህ እዚህ ላይ የምታዩት more vegans they are more advantage in this case the advanced health study ሁለተኛ የሚባለው የታወቀው በዓለም ውስጥ ታወቀው ጥናት የሚያሳየው 16% lower among vegans እና 8% lower among lacto-ovarians ስለዚህ የኛ significantly high የሆነ ውጤት ነው የምናየው ኦኬ አሁን በሴቶች ከሆነ አብዛኛውን ጊዜ we talk about breast cancer ወንዶች ላይ ደግሞ ያን ደግሞ ትንሽ የሚያጠቃን prostate cancer ነው ስለሱ አንዳቸው ጥናት ልንገራችሁ reversal of early stage prostate cancer ዶክተር ዲን ኦርኒሽ እኚህ ሰውዬ በጣም የታወቁ ሳይንቲስት እና ዶክተር ናቸው እና ያለምንም ሰርጀሪ ያለምንም ባይፓስ ሰርጀሪ ያለምንም ስቴንት ያለምንም መድኃኒት 70-80% የተደፈኑ የልብ ደም ስሮች ኮሮነሪ አርተሪስ ምንላቸውን ኦፕን በማድረግ ለዓለም ለሳይንቲፊክ ኮሚኒቲ ትልቅ ነገር ያበረከቱ ናቸው እና ፕሮስቴት ካንሰርን በሚመለከት የሆነ ጥናት አድርገው ነበር ዶክተር ዲን ኦርኒሽ who demonstrated reversal of advanced heart disease through a plant-based diet in randomized controlled trial used the same intervention ልብን በሽታ ደም ስሮቹን ክሊር ለማድረግ የተጠቀሙበትን the same method ለፕሮስቴት ካንሰር ለኤርሊ ፕሮስቴት ተጠቀሙ እና after 3 months after 3 months of the diet and lifestyle intervention this man with early stage of prostate cancer የወንድ ዘር የምንለው ነው these men were noted to have a significant change in the expression of over 500 genes also genes known to promote cancers were suppressed ስለዚህ ካንሰርን ፕሮሞት የሚያደርጉት ጂኖች ሰፕረስድ ሆኑ ማለት ነው ከ500 በላይ የሚሆን በ3 ወር የፕላንት ቤዝድ ሆል ፉድ ኢንተርቬንሽን ብቻ this is amazing really according to Dr. Ornish diet and lifestyle change alone can help and even reverse prostate cancer in men too good to be true so I'm coming back to breast cancer now. So the breast cancer gene ይባላል አይደለ በ1949 ዲስከቨሪ ተደረገው BRCA1 እና BRCA2 reinforced the idea that breast cancer was due to genetic misfortune. ስለዚህ ብዙ ሴቶች አእምሮ ውስጥ ይሄ ነገር ቀርቷል ኦኬ በዘር ውስጥ ስላለ በቃ this is my fate አይነት ነገር ያ እሱን አስተሳሰባውን completely ከአእምሯችሁ እንድታወጡ ፈልጋለሁ and this caused fear among people with a family history of breast cancer but only 0.2% of individuals in the general population ማለት ከ500 ሴት አንዲት ሴት ብቻ ናት carry the mutated forms of these genes ከ500 ሴት አንዲት ሴት ብቻ ናት mutated የሆነ ጂን ያላት ማለት ነው so these genes need to be expressed expressed in order for them to participate in disease formation and nutrition may control this ይህ ማለት ለምሳሌ ለጡት ካንሰር የሚያጋልጥ ጂን ካለ ያንን ጂን እንደተኛ ማስቀረት እንችላለን ወይ ደግሞ ማነቃቃት እንችላለን how through our lifestyle በአንደኛ ደረጃ ደግሞ ምግባችን ማለት ነው ስለዚህ food change your genes Dr. Elizabeth Blackburn so Nobel Prize winner ናቸው ሴትዮ ይሄን በሚመለከት ትልቅ ጥናት አድርገዋል a study done by a Nobel Prize winner Elizabeth Blackburn found that a vegan diet so far from animal products caused more than 500 genes to change in 3 months Dr. Ornish ልክ እንደ ሳይንስ ውጤት ነው ያገኙት እኮ turning on genes that prevent disease and turning off genes that cause cancer, heart disease, and other illnesses. ስለዚህ የአመጋገብ ስርዓታችን በአንደኛ ደረጃ ጂኖቻችንን መቀስቀስ ይችላል ወይ ደግሞ እንደተኙ ማስቀረት ይችላል ማለት ነው። Amazing breast cancer preventive strategy አሁን ወደ እጃችን ላይ ወዳለው ወደ ተጨባጮቹ ነገሮች እየመጣው ነው። Nutritional science meets common sense. Diagnosis diet. Okay. ስለ ብሬስት ካንሰር ስናወራ ከኒውትሪሽን አንፃር በአንደኛ ደረጃ የምንጠቅሰው ምንድነው? ፍላክሲድ ተልባ ሳይንሱን አውላምታላችሁ
በየቦታው እናገኘው ተባ ሳይንሱን እንዳምጣ flax is the richest plant source of omega-3 fatty acids. The richest ከምናጋቸው plant richest omega-3 ያላቸው flax flaxes are really set apart by their lignan በተለይ lignan የሚባል phytoestrogen ውስጣቸው አለ ዋናውን ጫወታ the game changer game player ምንለው ዋናው lignan ነው ጫወታ የሚጫወተው ማለት ነው Flax seeds have around 100 times more lignans than other foods. Okay? Breast cancer, flax seed, very important.